የለም። ሀረካ ቹኔ ታለ? አዎ ቹኔ የለም። እሺ እናንተ ለቁሶ የሚያስፈልጋችሁን አሰጋጅታችሁ መኪና ውስጥ ተጠብቁ። ካሜራ ሚያዝ እንዳትለሱ። እኔ ቹኒ ቤት ሄጄ ለምን እንደቀረ ጠይቄው መጣለሁ። እሺ ቹኒ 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 አለ ቹኒ የለም እንዴ? ቹኒ አለ ቹኒ አሽካው ደንግጣል። ቹኒ አሽካው ደንግጣል። እኔ ቱሩምቤ ነኝ። ክፈታለኝ። አንቺ ቱሩምቤ በጣም ለምን ሸክር ቤት ተቀዘቅሽኛለሽ? ምን ያስቅሻል? ጠዋት መሰለ እንዴ ረፍዳ ልቆይሽ? እና ዛሬ እኮ ትምህርት የለም እንዴ? ታዲያ ትምህርት ባይኖርስ ይህን ያህል ሰዓት ትተኛለህ? ደሞ ረሳ። ምንም ያቺ ደስ የምትለዋል የገጠር ከተማ አስዶኞቻችን እንዲያሳዩ በታዋ ድረሱ ብለውን አነበረ። ለካ ያቺ ደስ የምትለዋን የምታባገኝን ቦታ ዛሬ ነበር የምናያት። ከዛ ሳልቀር መጣው እንዴ ለማየት እንደጓጓ። በቃ ቶሎ ድረስ፣ የምትይሰውንም እንዳትረሳ። እኔ እጃለሁ፣ ድረስብን። አመሰግናለሁ ጥሩም ብዬ። ዋ ተመልሰ እንዳትተኛ ቶሎ በል ፍጠን። እሺ በቃ ሱሬንም ሸሚዜን ላስተካክል። በቃ ወይኔ አርፍጃለሁ። ለካ ግን አያመልጭም አይደል? ማታ እኮ በጣም ባላመሽ ነው አይረፍድብኝም ነበር፣ ግን አሁንም እደርስባቸዋለሁ። እንዴ መኪናው እኮ እየተንቀሳቀሰ ነው። በሳይክል ልድረስባቸው። ሹፌሩ አላየኝም። አረ ሹፌር ሹፌር አቁምልኝ አቁምልኝ ሹፌር። ወይኔ አልሰማኝም። ሹፌር አቁምልኝ። ጥሩምቤ ወይኔ ጉዴ። ጥሩምብዬ ፌሮ ምን ሆነው ነው? ፌሮ ወይኔ ዛሬ ቀረው። በቃ አቡቲ ዛሬ አመለጡኝ። ቤቱ ፌሮ ደስ ሲል መኪናው ቆመ። ቹኒ መጣ። ቹኒ ቅልፋሙ ቹኒ ቅልፋሙ ቹኒ ቅልፋሙ። ቆይ እንዴ ቆይ እረፍ፣ እኔ ቅልፋም አይደለሁም። ታዲያ ለምን ቆየ? ማታ በጣም አምሽቼ ምን ስሰራ ፊልም እያየሁ ነበር። ፊልም ብታይ ታዲያ በጊዜ አታይ? አባባኝ መመኩ መክረው ነበር አልሰማ ብያቸው ነው። የወላጅ ምክር መስማት ያስፈልጋል ቹኒ። ከዛሬ ጀምሮ የወላጆቼ ምክር እሰማለሁ። ዛሬ እኮ አርፍጄ የምወዳትን ያቺ ደስ የምትለዋን ከተማ ሳላያት ቀር ነበር። በቃ አሁን አንድ ላይ እንጫወት። ጉዟችን ደስ ይላል። ጉዟችን ደስ